በቶኪዮ ኦሎምፒክ የሚሳተፈው የወርልድ ቴኳንዶ ልዑካን ቡድን አሸኛኛ ተደርጎለታል። በኦሎምፒክ መድረክ ለመጀመሪያ ጊዜ ኢትዮጵያን በወርልድ ቴኳንዶ ስፖርት የሚወክሉት አትሌት ሰለሞን ቱፋና አሰልጣኝ ማስተር አዲስ ኦርጌሳ በኢትዮጵያ ወርልድ ቴኳንዶ ፌዴሬሽን ትናንት አሸኛኛ ተደርጎላቸዋል። አትሌት ሰለሞን ቱፋ በመድረኩ የተሻለ ውጤት ያላቸው ተወዳዳሪዎች ይሳተፋሉ። ፈጣሪን ከፊት አስቀድሜ ለሀገሬ ጥሩ ውጤት ለማምጣት እጥራለሁ ሲል ተናግሯል። የኢትዮጵያ ሰንደቅ ዓላማን በሽኝት ስነ ስርዓቱ ላይ ከተገኙት ከኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ፣ ሰለሞን ቱፋና አሰልጣኝ ማስተር አዲስ ኡርጌሳ በክብር ተረክቧል። የልዑካን ቡድኑ በወጣው መረጃ መሰረት ማክሰኞ ምሽት ወደ ጃፓን ቶኪዮ ያቀናል። የሴካፋ ዋንጫ ትናንት በደማቅ ሁኔታ በባህር ዳር ዓለም አቀፍ ስቴዲየም ተጀምሯል። በመክፈቻው ኢትዮጵያ ከኤርትራ ያደረጉት ጨዋታ በሶስት አቻ ውጤት ተጠናቋል። ዮሴፍ ሹምዬ ከባህር ዳር ተጨማሪ ዘገባ አለው። ከሁለት አስርት ዓመታት በላይ ተለያይቶ የቆዩት ኢትዮጵያና ኤርትራ 41ኛውን የምስራቅና መካከለኛው አፍሪካ ዋንጫ ለተመልካች አዝናኝ በሆነ ጨዋታ ከፍቷል። 9 ሰዓት ላይ በተጀመረው መርሃ ግብር ኢትዮጵያ ብሔራዊ ቡድን በ433 አሰላለፍ ወደ ሜዳም ገብቷል። ገና በመጀመሪያዎቹ ደቂቃዎች የቀይ ባህር ግመሎቹ የሚያስቆጩ የግብ ዕድሎችንም አምክነዋል። በቶሎ ወደ መረጋጋት የመጡት ዋሊያዎቹ በአንጻሩ በ12ኛው ደቂቃ የመጀመሪያ ግባቸውን አግኝተዋል በዊሊያም ሰለሞን አማካኝነት። ከግባ መቆጠር በኋላ የተሻለ የተንቀሳቀሰው የኤርትራ ብሔራዊ ቡድን በአሊ ሱሌማን አማካኝነት ወደ አቻነት ሲመጣ በአምስት ደቂቃዎች ልዩነት አቡበከር ናስር ከፍጹም ቅጣት ምት ኢትዮጵያን ዳግም ወደ መሪነቱ መልሶ ነበር። ዋሊያዎቹ ደስታቸውን ገልጸው ሳይጨርሱ አሊ ሱሌማን ዳግም ኤርትራን አቻ አድርጎ የመጀመሪያው አጋማሽም በዚህ ውጤት ተጠናቋል። ተመጣጣኝ እንቅስቃሴ በታየበት የሁለተኛው አጋማሽ ደግሞ አቡበከር ናስር ለኢትዮጵያ፣ አሊ ሱሌማን ለኤርትራ ተጨማሪ ግቦችን አስቆጥረው ሙሉ የጨዋታው ክፍለ ጊዜ በመከባበር ተጠናቋል። በጨዋታው 3 ጎሎችን ያስቆጠረው አሊ ሱሌማን ደግሞ ኮከብ ተብሎ ተመርጧል። ከጨዋታው መጠናቀቅ በኋላ ከጋዜጠኞች ጋር ቆይታ ያደረጉት የዋሊያዎቹ አሰልጣኝ ውበቱ አባተም ቡድናቸው በመከላከሉ ረገድ ክፍተቶች እንደነበሩበት ተናግረዋል። ክፍተት ባየ ቁጥር 11 ልጅ መቀየር አትችልም። ስለዚህ የትኛው የበለጠ ክፍት ነበረ የሚለውን ያየ ነው። ኦፍኮርስ ተከላካዩ ላይ የበለጠ ኮንፊደንስ እንዲያሳድሩ ነበረ ሞር ታይም የሰጠ ነው። ያ ነገር ባለመከረፉ ግን በሌላ ሰው ለመተካት ሙከራ አድርገናል እንጂ ክፍተቱ ከመጀመሪያ ደቂቃ ጀምሮ ነበረ። የኤርትራ ብሔራዊ ቡድን በመወከል መግለጫ የሰጡት ኢንስትራክተር ዳንኤል ዮሐንስ ደግሞ ቡድናቸው በመልሶ ማጥቃት የተሻለ እንደነበር ነው የገለጹት። አወይ ጌም የመጀመሪያ ጨዋታ ገና ሁሉም ነገር ሳትለምዶ ቡድኑም ሳታውቀው ይሄ የእኩል ጨዋታ ለእኛ በጣም አድቫንቴጅ ነው። ምንም እንትን የምንለው ነገር ምክንያቱም ለኢትዮጵያ ብሔራዊ ቡድን አድቫንቴጅ ነበረው። ያን አድቫንቴጅ ተቋቁመን እኩል መውጣታችን ለእኛ ትልቅ ውጤት ነው። አንደኛው የሴካፋ ዋንጫ ዛሬ በሁለት ጨዋታዎች ቀጥሎ ይደረጋል። ዩጋንዳ ከተጋባዣ ዲሞክራቲክ ኮንጎ እንዲሁም ኬንያ ከጅቡቲ ይጫወታሉ። በምድብ አንድ የተደለደሉት ዩጋንዳና ዲሞክራቲክ ኮንጎ የመጀመሪያ ጨዋታቸውን ማድረጋቸውን ጀምረዋል። የውድድሩን ዋንጫ ዩጋንዳ 15 ጊዜ በማንሳት የበላይ ናት። የወቅቱም ሻምፒዮን ሀገር ናት። በተመሳሳይ ሁለቱ የኢትዮጵያ ቁልፍ ጎረቤት ሀገራት ጅቡቲና ኬንያ የመጀመሪያ ጨዋታቸውን ቀን 10 ሰዓት ላይ ያከናውናሉ። ኬንያ ከዩጋንዳ በመቀጠል ዋንጫውን በተደጋጋሚ ያነሳች ሀገር ስትሆን ጅቡቲ ለዋንጫው ክብር ደርሳ አታውቅም። የ2013 ቤትኪንግ ኢትዮጵያ ፕሪሚየር ሊግ ሻምፒዮኑ ፋሲል ከነማ አዳዲስ ተጫዋቾችን ከማዛወር ጎን ለጎን ለነባር ተጫዋቾቹ ውል እያደሰ ይገኛል። በ2011 ዓ.ም ቡድኑን የተቀላቀለው ኮትዲቯራዊ ተከላካይ ከዲር ኩሊባሊ ከቡድኑ ጋር ለተጨማሪ 2 ዓመታት የሚያቆየውን ውል ተፈራርመዋል። ፋሲል ቀደም ብሎ የግብ ጠባቂውን ሚካኤል ሳማኪን ውል ማደሱ ይታወሳል። ሳማኪ ለተጨማሪ 1 ዓመት ከአጼዎቹ ጋር ለመቆየት ተስማምቷል። በ2014 ኢትዮጵያ ፕሪሚየር ሊግ ጠንካራ ሆኖ ለመቅረብም ባህር ዳር ከተማ ተጫዋቾችን እያስፈረመ ይገኛል። ከወላይታ ዲቻ መሳይ አገኘሁን ማስፈረሙ ታውቋል። አሰልጣኝ አብርሃም መብራቱን በአሰልጣኝነት የቀጠረው ባህር ዳር ከተማ መሳይ አገኘሁ ሁለተኛ የተጫዋች ዝውውሩ ሆኗል። ቡድኑ ከዚህ ቀደም ተመስገን ከበደን ማስፈረሙ ይታወሳል።
አዳማ ከተማ አሰልጣኝ ፋሲል ተካልኝን የቡርኑ አሰልጣኝ አድርጎ ሾማል። በ2013 የውድድር ዘመን በውጤት ማጣት ከአሰልጣኝ አስቻለው ኃይለ ሚካኤል ጋር ተለያይቶ ከአሰልጣኝ ዘራአይ ሙሉ ጋር አመቱን ያጠናቀቀው አዳማ ከተማ ትናንት አሰልጣኝ ፋሲል ተካልኝን የቡርኑ ዋና አሰልጣኝ አድርጎ መሾሙን አስታውቋል። የባህር ዳር ከተማ እግር ኳስ ቡድን አሰልጣኝ የነበረው ፋሲል ተካልኝ በማጣሪያ ጨዋታ ወደ ፕሪሚየር ሊግ ሊጉ ያደገውን አዳማ ከተማን ተቀላቅሏል። አሰልጣኙ አዳማ ከተማን ለሁለት አመታት ለማሰልጠንም ተስማምቷል። Fair play, Felix Bastians. That really is the spirit of sport. Bastians.